ተናስተልኝ ተመልካቾቼ በዛሬው ቪዲዮዬ ተበልቶ የማይጠገበውን የፈረንሳይ ጣፋጭ የማክሮን አሰራር ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውል ምልክት አብራችሁ ተጫኑት። አመሰግናለሁ። ማክሮኑን ከመስራቴ ከአንድ ሰዓት በፊት ቀደም ብዬ ሶስት እንቁላል ከፍሪጅ አውጥቼና አስኳሉንና ውሃውን ለይቼ በቤት ውስጥ አየር ሸፍኜ ለአንድ ሰዓት አቆይቼዋለሁ። የእንቁላሉን አስኳል አንጠቀመው። የእንቁላሉን ነጩን ክፍል ብቻ ነው የምንጠቀመው። ማክሮኑን ለመስራት የምጠቀመው ሶስት ነጩን የእንቁላል ክፍል፣ ሩብ ኩባያ ስኳር፣ ግማሽ የሻይ ማንኪያ ጨው፣ አንድ ኩባያ የአልመንድ ዱቄት፣ ሁለት ኩባያ ደቃቁ ስኳርና የምግብ ከለር ናቸው። በሽንኩርት መፍጫ የአልመንዱን ዱቄትና ስኳሩን አስገባና አብሬ ፈጫቸዋለሁ። የኔ የአልመንዱ ዱቄት በደንብ የተፈጨ ነው። አንዳንድ በደንብ ያልተፈጨ ስላለ እያዋህድን በዛ ላይ በደንብ እናደቀዋለን። ሽርክት ያለ ከሆነ ማለትም በደንብ ያልተፈጨ ከሆነ የአልመንዱ ዱቄት ሁለት ሶስቴ እየፈጨን እየነፋን እናዘጋጀዋለን ማለት ነው። ድቅቅ አድርጌ ፈጭቼዋለሁ። እነፍቼ አዘጋጀዋለሁ። የእንቁላሉ ነጩ ክፍል ላይ ግማሽ የሻይ ማንኪያ ጨው አድርግና አዋህዳቸዋለሁ። በመሃል ሩብን ኩባያ ስኳር ትንሽ ትንሽ ብትን እያደረኩ እያዋሃድኩኝ ውፍር ብሎ እጥጥ እስኪመስል ድረስ ወይም ደግሞ ወደ ክሬም ተቀይሮ ውፍር እስኪል ድረስ በማሽን አዋህደዋለን። አዋጁ ይሄን ይመስላል። ውፍር ብሏል። ጫፉ ላይ ቀጥ ካለ በቂው ነው ማለት ነው። ግን ጫፉን ፒክስ እናደርገው። ቀጥ ካላለልን መልሰንን መታውና መልሰን በማሽኑ እየመታን ቀጥ እስኪልልን ድረስ ቼክ እያደረግን እናዋህደዋለን። ትንሽ ቀይ ምግብ ከለር አድርግና አዋህዳቸዋለሁ። እንደምትመለከቱት የሚያምር ከለር ነው የመጣው። እነፍቼ ያዘጋጀሁትን የአልመንዱንና የስኳሩን ውህድ ሶስት ቦታ ከፍዬ ያዘጋጃቸዋለሁ። ሶስት ቦታ ከፍዬ ያዘጋጀሁትን ዱቄት አንደኛውን አስገባና በስፓችላ ገልበጥ ገልበጥ ያደረኩ አዋህዳቸዋለሁ። እዚህ ጋር በማሽን ማዋሃድ የለብንም። በስፓችላ ወይም በማማሰያ ነገር በጣም ሳናዋህድ በስሱ ገልበጥ ገልበጥ ያደረግን ብቻ ዱቄቱ ከክሬሙ ጋር እንዲገናኝልን እናደርጋለን። ሁለተኛው ዱቄት ማስገባና ተመሳሳይ ገልበጥ ገልበጥ ያደረኩ አዋህዳቸዋለሁ።
ሶስተኛውንና የመጨረሻውን ዱቄት አስገባለሁ። ዱቄቱ ከተቀላቀለልን በኋላ ሊጡን ብዙ ማማሰል የለብንም። በጣም ብዙ ካዋሃድ ነው የማክሮኑ ኩኪስ ብዙ ንፍት ብሎ አይበስልልንም፣ እዛው ልጥፍ ያለ ነው የሚሆነው። ስለዚህ ተጠንቅቀን እያየን እናዋሃደዋለን ማለት ነው። እንደዚህ በደንብ ከተዋሃዱልን በኋላ ሊጡን በስፓችላ አንስተን 8 ቁጥር እንሰራለን። ሊጡ ሳይቆረጥ 8 ቁጥር ከሰራለን ማዋሃዳችንን እናቆማለን። ሊጡ ግን በማል ከተቆረጠብን ሊጡ 8 ቁጥር እስኪሰራልን ድረስ እያዋሃድንና እየሞከርን ልክ 8 ቁጥር ሳይቆረጥ ሲመጣልን ማዋሃዱን እናቆማለን ማለት ነው። ያዘጋጀሁትን የማክሮኑ ሊጥ ወደ ቅርጽ መስጫ ላስቲክ ውስጥ አስገባዋለሁ። የምጋግርበት ትሪ ላይ የማብሰያ ወረቀት አድርጌበታለሁ። ወረቀቱ ወደዛ ወደዛ እንዳይልብን ዙሪያውን አራቱን ቦታ ትንሽ የማክሮን ሊጥ አድርገን እናጣብቀዋለን። በማብሰያው ላይ በዚህ መልኩ ካደረግነው በኋላ በውስጡ አየር ካለው እንዲወጣ የማብሰያውን ትሪ ከጠረጴዛው ጋር ያጋጨንና አየሩን ያስወጣን እናዘጋጀዋለን ማለት ነው። ለአንድ ሰዓት በቤት ውስጥ አየር ከላይ ምጥጥ ብሎ ድርቅ እስኪልልኝ ድረስ አስቀምጣለሁ። ማክሮኑን ወደ ኦቭን ከማስገባታችሁ በፊት ከላይ እንደዚህ ስትነኩት በደንብ ድርቅ ማለት አለበት። ኦቭኑን ፕሪሄት አድርጌ 300 ፋራናይት አድርግና ለ18 ደቂቃ ነው ማበስለው። በሲሊካማት የምታበስሉት ከሆነ ኦቭናችንን ተመሳሳይ 300 ፋራናይት አድርገን ለ20 ደቂቃ ነው እናበስለው። በ18 ደቂቃ ውስጥ እንደዚህ ቆንጆ ሆኖ ብስል ብሎልኛል።
ለማክሮኑ የሚሆነው ክሬም አዘጋጃለሁ። በማዋሃድበት እቃ ውስጥ ግማሽ ኩባያ ጨው የሌለው ቅቤ አደርግና አዋህደዋለሁ። አንድ ሻይ ማንኪያ ቫኒላ አስገባለሁ። ስምንት ኦዝ ክሬም ቺዝ አስገባና አዋህዳቸዋለሁ። ሁለት ኩባያ ደቃቁን ስኳር አስገባና አዋህዳቸዋለሁ። ክሬሙን አዋህጄ ጨርሻለሁ። ቆንጆና የሚጣፍጥ ክሬም ነው የሆነው። ክሬሙን ወደ ማክሮኑ ለማድረግ እንዲመቸኝ በዚህ መልኩ አዘጋጃለሁ። ክሬሙን በዚህ መልኩ መሃል ላይ ያደረግን ልክ እንደ ሳንዱች ሁለቱን ማክሮኖች እናጣብቃቸዋለን። ክሬሙን አድርጌና አዘጋጅቼ በዚህ መልኩ ጨርሻለሁ። ለኔና ለልጄ ልደት ያዘጋጀሁት ማክሮን ነው። ሰርታችሁ ሞክሩት፣ ምርጥ ነው። አብሶ ፍሪጅ ቆይቶ ወይ አሳድራችሁት ሲበላ ከላይ ደረቅ ብሎ ከውስጥ ቅዝቅዝ ያለ ክሬም ሲሆን በልታችሁ አጠግቡት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።